በስም አብ ወወልድ ወመንፈስ ቅዱስ አህዶ አምላክ እግዚአብሔር አምላክ ስሙ የተመሰገነ ይሁን ሰማይና ምድን ያጸና የፍጥርሃት ሁሉ ባለቤት ክብር ለሱ ይሁን አምላክ ወላዲት አምላክ እመብዙሃን ክብር ለሱ አይሁን ቅዱሳን መላእክት ክብር ለሚገባ ሁሉ ክብሩ ልስጡ ላለን ክብር ለነሱ ይሁን እንግዲህ በእግዚአብሔር ፍቃድ በርሱ ተዛዝ እሱ ሳይፈቅድ እሱ ሳይል የሚሆን ነገር የለምና ከሶስት ወር ከበላይ ይሆናል እንግዲህ ወደዚህ ወደ ግብርና ከመጣሁ ቆየ ግብርናው ደግሞ ምን ይመስላል ንቅስና በስራ የሚለው መርሃ ግብር ግብርናው ደግሞ ምን ስራ ላይ ነው ያለው ምን እየተደረገ ነው መሬቱ ስራ ፈቷል ወይ ጾሙን አድሯል የሚለውን ነገር ይዘን መተናል ማለት ነው ምን ይመስላል የሚለውን እንግዲህ እንዳልኩት ከሶስት ወር በላይ ሆነናል ከግብርናው ከዘገብን ትንሽ ሰንበት ብለናል አሁን ደግሞ ያለብን ያለበትን ሁኔታ ምን እየተዘራ ነው መሬት ውስጥ ምን አበቀለ የሚለውን ደግሞ በትንሹ በጥቂቱ ይዘን የቀረብነውን ለማስተላለፍ እዚህ ቀርብ ያለው እንግዲህ በዚህ ምስል ቀረጻ የምናስተላልፈው ለህዝቡ የሚጠቅም ለህዝቡ ይሆናል ብለን የምንለውን ህዝቡንም ያነቃቃል ያበረታታል ስራም የስራ ሞራል በአጠቃላይ ማነቃቃትንና መስራትና መለወጥን የሚለው ነገር ስራ አንድ ሰው ስልጣን ላይ ተቀምጦ ምን ሰራው ምን ሀገሪቷ ላይ ለውጥ የሚለው የሚለውንም ነገር ያሳያል ማለት ነው እንግዲህ የመድህን ዓለምና የቅዱስ ድንግል ማርያም ማህበር ዘኢትዮጵያ ስራ እንግዲህ ከ መላው ዓለም ስደት አለም የገቡ ብዙ የማህበሩ አባላት ዚህ ማህበር ላይ ይገኛሉ እና እዚ ሀገር ደግሞ ከተለያየ ክፍለ ሀገር እዚሁም የአዲስ አበባ ተወላጅ የሆኑ ሁሉ አብረን ሆነን ይህን ማህበር በአንድነት ሆነን ምን እንስራ ሀገራችን ላይ ምን ለውጥ እናምጣ የሚለውን እንግዲህ በዚህ በግብርና ላይ ደግሞ ያለን ይሄ ማህበር ትልቅ አላማ ነው እኔም በጸሎት ጠይቄበት መልስ ያገኘሁበት ነው ኢትዮጵያ የምትነሳው በግብርና ነው ተብዬ እንግዲህ ይህንን ነገር እንደምታዩት ጀምረነዋል ማለት ነው እንግዲህ ወደ ሶስተኛ አመታችንን ይዘናል ይሄንን የግብርና ስራ ጀመር ማለት ነው እንግዲህ ወቅቱም በነቢይ እግዚአብሔር ቅዱስ ሄኖክ ዘመን አቆጣጠር በልግ ነው እንግዲህ እንደሚታየው ዝናብ ነው በጣም ደስ የሚል ነው ከዚህ ቀደም ማለት ግብርናውን እንደጀመረን አካባቢ ያው ከወንዙ እየሳብን ነበረ የምናጠጣው አሁን ግን ይሄ መጋቢት ወር ከገባ ጊዜ ጀምሮ ወይም በልግ እንከያዝን ጀምሮ ዝናብ እየታየ ነው አገሪቷ ላይ እንግዲህ በጥንት ጊዜም እግዚአብሔር የሚሰማቸው የሚቀበላቸው ሺ ብሎ የሚላቸው በሚዘሩት ላይ ውጤት ይሰጣቸው ነበረ እና ወቅቱ ራሱ ወቅቱ ከሰው ጋር የታረቀ ነበረ ይታዘዝም ነበረ እና ያንንም ነው እኛም የኔም ጥያቄ በጸሎት እኔም ደግሞ ከሰማይ አባቴም የተሰጠኝ መስራት እንዳለብኝ ሰርቼም ደግሞ ውጤት እንደማመጣ የተነገረኝ ማለት ነው እና ይሄንን ስራ እንዳልኩት ከዚህ ቀደም ተናገርኩት ሀገራችን ላይ ብዙ የስራ ድሎች አሉ ና እናንተ ገብተን እንዴት መስራት አለብን የሚለውን እቅድ ይዘን ካልተገበር ነው በጣም ከባድ ነው እና ይሄንን ወቅት እንግዲህ ጊዜ እየጠበቅን እንዘራለን እንተክላለን እንግዲህ ውጤት እናገኛለን ማለት ነው እንግዲህ ከጎን ሆን የምታዩት ሽንኩርት ነው በመደብ እየተደረገ ነው የተተከለው በጥሩ ሁኔታ ላይ ነው ያለው አሁን እንደምታዩት እያነሱ ነው ያሉት የማህበሩ አባላት ሁለት መስመሩን ያነሱና ያ ደግሞ ለቀጣይ እያለን ሂደቱ ይቀጥላል ማለት ነው መጀመሪያ ይሄ ከተነሳ በኋላ ከጊዜ በኋላ ደግሞ ያ ይደርሳል ከአንድ ከሶስት ሳምንት በኋላ ደግሞ ያ ይደርሳል ያንን ደግሞ ያ ደግሞ ከተነሳ በኋላ ደግሞ ያ እያለ እየቀጠለ ይሄዳል ማለት ነው እና ምንድን ነው ወቅቱ ብዙ ጊዜ በዚህ ሰዓት ዝናብ አይታይም አይጠበቅምም ብዙ ጊዜ ማለት ነው ይሄ ረጅም ጊዜ አድርጓል እንግዲህ የሰው ልጅ ከእግዚአብሔር ጋር ሲጣላ ተፈጥሮም አብሮ ይሸሻል ማለት ነው ተፈጥሮም ይርቃል የሰው ልጅ ደግሞ ከእግዚአብሔር ጋር ሲታረቅ ተፈጥሮም ይታረቅና ይታዘዛል ማለት ነው እኛ ይህን አምነን ነው በአሁን ሰዓት በዚህ ቦታ ላይ ተመድበው የሚሰሩ ስራው ከፍተኛውን ስራውን የሚሰሩት እነሱ ናቸው እኔ እንዳልኩት ለመዘገብ እዚህ ጋር ያለውን ነገር ለማሳየት ማህበሩ ምን እየሰራ እንደሆነ ለማለት ብቅላለሁ እንጂ ትልቁን ብርዱን ፀሐዩን ወዘተ ያለውን ነገር ሁሉ ተቋቁመው ይህንን ነገር እያሳዩን ነው የሚገኙት ማለት ነው እና በአሁኑ ሰአት ሽንኩርት ያው እንደምታውት አገሪቷ ላይ በጣም የተወደደ ነገር ነው ማለት ኢትዮጵያ ላይ ብዙ መሬት አለ ብዙ ገበሬዎች አሉን ወቅቱን እየጠበቅን ብንተክል ወቅቱን እየጠበቅን ብንዘራ ውጤታማ እንሆናለን እና እንግዲህ የመድህን ያለምና የቅድስ ድንግል ማርያም ማህበር በዚህ ቦታ ላይ ተመድበው ይህንን ስራ የሚሰሩ ርትዋን ከእግዚአብሔር ጋር እንግዲህ ተጣልተን ነበረ ወደ እርቅም ያመጣችን ወላዲት አምላክ ናት እንግዲህ ታርቀንም ደግሞ በምንሰራው ስራ ላይ በምናደርጋቸው ነገሮች ላይ ባርኮልን ይሄንን ውጤት እንድናይ እያደረገን ነው ማለት ነው እንግዲህ ሲታረቀንም ደግሞ መስራት አለብን መጣር አለብን ማለት ነው እኛም ደግሞ መራመድ አለብን ማለት ነው በቃ ታርቆናል ብለን ቁጭ የምንልበት ነገር ሳይሆን እየሰራን እያመሰገንን እንድንኖር ለሌላው ደግሞ አሬ ለመሆን ነው ማለት ነው እንግዲህ ኢትዮጵያ መሬቷ ከህሊና በላይ ነው ያላት ብዙ ጾሙንም አድሮ የሚያድር መሬት አላት ግዴታ ተጠብቆ የሚዘራው ወይም የሚተከለው ክረምት ወርን እየተጠበቀ ነው እኛ እንዳልኩት እንግዲህ ከዚህ ከወንዙ እየሳብን ነበር የምናጠጣው አሁን እንዳልኩት የበልግ ወር ከገባ ጊዜ ጀምሮ ግን ራሱ ዝናቡ እያጠጣልን ይገኛል ማለት ነው እና እግዚአብሔር አምላክ አያሳፍርም ማለት ነው እንግዲህ ርትዋን በቃ እግዚአብሔር እየጾምን ነው እየጸለይን ነው ብሎ አይተኛም ማለት ነው መስራት አለበት መጣር አለበት ማለት ነው እንግዲህ ራሱ ተፈጥሮም እንደዚሁ ያሳያል ማለት ነው እንዳልኩት ገበሬዎችም የግዴታ ክረምትን ወርም ብቻም ሳይሆን እንደው ተንበርክከው በጸሎት ቢጠይቁ ራሱ መንፈስ ቅዱስ ይመራቸዋል በዚህ ወቅት አዘጋጅ መሬትህን ብሎ መመሪያ ሁሉ ይሰጣል ማለት ነው ምክንያቱም ዝም ብሎ የሰው ልጆችን አልፈጠራቸውም ሲፈጥራቸውም ደግሞ ዝም ብላችሁ ያለ ምግብ ትኖራላችሁ እንዲ ቁጭ ብላችሁ ኑሩም አላለም ምን ማድረግ እንዳለብን ከዚህ ቀደም በመጽሐፍ ቅዱሱ ላይ ምን ትእዛዝ ነበር የሚሰጠን ብያለው አሁን መጽሐፍ ቅዱሱ በጣም እየተቀናነሰለት እያነሱለት እንደሚበሚፈልጉት ቃላት እያስቀመጡት በጣም አውርደውታል እና ያንን እዛ መጽሐፍ ቅዱስ ላይ እንግዲህ ሰው ልጆችን የሰማይ አምላክ ሲፈጥር እዛ መጽሐፍ ቅዱስ ላይ ነበር መመሪያ ያለን እንዴት እንደምንኖር እዚህ ምድር ላይ እንዴት እንድማድረግ እንዳለብን የሚሰጥን ትእዛዝ ማለት ነው እና ያንን እንዳናውቅ ከመጽሐፍ ቅዱሱ ላይ ለነሱ እንዲመች አድርገውት እግዚአብሔርን በሚያሳዝን ሁኔታ የሰው ልጅና እግዚአብሔር እንዲራራቅ አድርጎታል ማለት ነው እንግዲህ በርቱ ደግሞ ተጀምሯል ማለት ነው ይኸው እንግዲህ መጀመሩንም እንግዲህ ብንመሰክርም ብንነግርም ሰውም ሊረዳም አልቻለም እንግዲህ ተፈጥሮ ራሱ እየተናገረ ነው ማለት ነው እንግዲህ እንዳልኩት መጋቢት ወር በነቢይ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር በልግን ወር ከያዝን አዲሱን አመት ከያዝን ጀምሮ ይህንን የአየር መለወጥ እያየን ነው ማለት ነው እንግዲህ እኛ ጸሎትን እናምናለን በጸሎትም ነገሮች መሆኖ አለባቸው ብለን እናምናለን ጸሎት ብቻም ደግሞ ተደርጎም አይደለም ብለን እናምናለን መስራት መጣር አለብን ብለን እናምናለን እንግዲህ ስንጥር ደግሞ እንደዚህ ውጤት ይሰጣል ማለት ነው ይህ እንግዲህ እንደምታዩት ሽንኩርት ነው ይሄ አሁን የቆምኩበት ቦታ እስከዛ እስከ ጥግ ድረስ የሚነሳ ነው ከዛም ይሄን መደብ የተጀመረ ነው በመሃል በቆሎ ይታያል ጠርዝ ጠርዝ ላይ ተደረገ እነዚህ የኢትዮጵያ በቆሎዎች ናቸው ከዚህ ቀደም እዛኛው መሬት ላይ ለዘር ብቻ ብለን ነግረናችሁ ነበረ አሁንም ለዘር ብለው ነው የተከሏቸው ማለት ነው በመሃል በመሃል እንዳይጠፉ እንዳይባክኑ የተደረጉ ናቸው እነዚህም እንደገና ይዘራሉ ይተከላሉ ማለት ነው ይህንን ካንድ ከሶስት ወር ወር በኋላ የዚህን ደግሞ ውጤት እናያለን ማለት ነው አሁንም ይሄንንም ለዘር ነው እንዳልኩት የኢትዮጵያ በቆሎ ዘሩ ብዙ ጊዜ የለም እና ባለን እያበዛን ሌላው ገበሬ ጋራ ተደራሽ የሚሆንበትንም ነገር ደግሞ እንደ አቅማችን እናደርጋለን ማለት ነው በቆሎ ልዩ ነው ከዚህ ቀደም እንዳሳየኋችሁ ሌላም በቆሎ ከሌላ የተዳቀሉ በቆሎዎችም አሳይቻችሁ አቃለሁ ግን የአበሻው ደግሞ የኢትዮጵያ በቆሎ ደግሞ ይለያሉ በጣም እንደ እንጭጭ ናቸው በጣም የጣፋጭ የሆነ ወተት የወተት ጣዕም ያላቸው ናቸው ያለው በቆሎ አይኑ ከለሩ ራሱ የሚያምር ቅላትም ያለው ወዘተ ከዚህ ቀደም እዛኛው መሬት ላይ ሳነሳ ሳይች ነበረ ማለት ነው እና ለዘር ታህል ብለው ነው በሽንኩርቱ መሀል ሰንጥቀው ሰንጥቀው አደረጉት ማለት ነው ዘሩ ዝም ብሎ ቁጭ እንዳይል ለማለት ነው ሌላው የተዘራው ደግሞ ስንዴ ነው ከዚህ ቀደም ጤፍ ዘርተንበት የነበረበት መሬት ላይ ስንዴ ደግሞ ተዘርቷል እዛ መሬት ላይ ነው እሱንም ሄደና ያለን እዛ መሬት ላይ ከዛ በፊት ጤፍ ነበረ ጤፉም ተነስቷል ከዛ ቀጣይ ደግሞ እዛም ላይ ያለው መሬት እንደዚሁ ሽንኩርት ነው በሚገርም ሁኔታ ነው የያዘው መሬቱ ማለት ነው እና ከዚህ ከጀርባዬ ደግሞ የምታዩት የተወሰነው እዛ ሽንኩርት አለው ከዛ መልስ ደግሞ ምንም ነገር አልተደረገበትም ምክንያቱም ከዚህ በፊት ጤፍ ዘርተን በጣም አረም የአረም ውጊያ ነው እዛ ጋር የምናደረግ የነበር ነው እና አሁን እንግዲህ በዚህ ስራ ላይ ተመደቡ አረሙ እንዲወጣና እየተነሳለት እንደገና እየተኮተኮተ ጨርሶ አረሙን እንዲያወጣና ለቀጣይ ዘር ደግሞ መሬቱን ለማዘጋጀት ነው እንግዲህ ቀጣይ ሰኔ ላይ ደግሞ የሚዘራው እዚህ ላይ እንደ እግዚአብሔር ፍቃድ ባቄላ ተብሏል ማለት ነው ባለፈውም ባቄላ የዚህ የከብቶቹ መሬት ላይ በትንሹ ዘርተን ፍሬ አግኝተናል እና ከዛችም እንወስድና ሌላም ደግሞ የንጹ ዘር እናገኛለን ከዛ አምተን ደግሞ ይሄን ሙሉውን በባቄላ ልንሞክረው እንፈልጋለን ማለት ነው እና እቺን ከፍለናት የምታዩት መሬት ይቺ መሬት ለምናት እንግዲህ እዚህ ያሉት እንደተናገሩት ለም መሬት ናት ከዛ መልስ ያለው ግን በጣም ከአረም ጋር ትልቅ ውጊያ የሚደረግበት ስለሆነ ባለፈውም ጤፍስ እንዲሁ ሲዘራ ትልቅ ፈተና ነው እዛ ጋር ያሳየው እና ያንን ችግር ለመፍታት ሲባል ነው ትንሽ ባዶ ያደረግ ነው ማለት ነው እንግዲህ ሽንኩርቱም ወደ ማህበሩ አባላት ነው የሚደርሰው መጀመሪያ በእርግጥም እንግዲህ በጣም ሽንኩርት ወዷል ሁሉም በየአካባቢው ላይ ባለው መሬት ላይ ይህ ነገር አይነቶች ነገር ቢሰሩ ዛሬ ነጋዴዎችም እንደዚህ ዋጋ አይቆልሉብንም ነበረ ማለት ነው ያው ሁሉም የሚሰራና በእጁ የሚያፍሰው ነገር ቢኖር እነሱም ይሄንን ነገር የመዋጋት ነገር አይኖራቸውም እነሱም ነጋዴዎችም ደረታቸውን ነፍተው እንደፈለጉ ዋጋ የሚጨምሩብን ማንም ምንም እየሰራ አይደለም የሚለው ነገር ነው እና ይሄ ነገር ደግሞ በጣም መስተካከል ና መታረም ያለበት ነገር ነው ዛሬ ህዝቡ በጎዳና ላይ ይታያል ዛሬ በቤቱ የሚበላው በጣም ያጣ ብዙ ነገር እና ያንን ነገር ደግሞ ለማንሳት ያንን ነገር ደግሞ ለመቀርፈፍ የህዝቡ ጥራት ጥረት ያስፈልጋል የግዴታ ክረምት ወር ብቻ ተጠብቆ መሰራት የለበትም እንዳልኩት ይኸው በልግ ላይም እንደዚሁ ይህንን ስራ እንድንሰራ እግዚአብሔር ደግሞ ሰጥቶናል ማለት ነው እንግዲህ አስቡት አሁን መጋቢት ወር ላይ ነን በመጋቢት ወር ላይ እንደውም ዛሬ ከትናንትና ጀምሮ ወደ አለማጋንን ወደ ሁለት ሰዓት ከምናምን ጀምሮ ሶስት ሰዓት ማታ ጀምሮ ዝናብ እስካሁን ድረስ ያላቋረጠ ማለት ነው አሁንም እንደ ትንሽ ካፊያ ነገር አለ በጣም ሀይለኛ ዝናብ ልክ እንደ ክረምት ነው የሚመስለው የሚዘንበው ዝናብ ማለት ነው እና ይሄ ደግሞ ለኛ በጣም ይጠቅመናል ማለት ነው በአሁን ሰዓት ነዳጅ ሁሉ ተወዷል የመሀሉን የስንዴ መሬት ለማጠጣት ከዚህ ተስቦ ነው የሚጠጣው እና ያንን ከማድረግ ራሱ ሲዘንብ ነገሮችን ሁሉ ያቀላል ማለት ነው ነዳጅ የምንቆጥባለን ጉልበት እንቆጥባለን ማለት ነው የሰራተኛ ኃይልም ደግሞ ዝም ይቆጥባል እና ይሄን ያደረገ አምላክ እንግዲህ ምን ይከፈለው እውነት እግዚአብሔር የተመሰገነ ይሁን እዚህ ጋራ ለመጀመሪያ ጊዜ በጣም ጉልበትና ብዙ ልፋት አለው በጣም ያለፋል ግን ተስፋ ሳይቆርጡ መስራት ይጠበቅብናል ማለት ነው እና ይሄ በጣም የሚያስደስት ነገር ነው ሌላው ደግሞ በተጨማሪ ምንድን ነው እዚህ ቦታ ላይ ብቻም ሳይሆን ሽንኩርት ያበቀል ነው ሌላም በዚህ አመት ላይ ሌላም መሬት ላይ አሁን በቅርቡ ሽንኩርት ተክለን ፈጨርሰናል በጣም ትልቅ መሬት ላይ ነው እሱንም ደግሞ እናንተ ጋር እናደርሳለን ማለት ነው አሁን በቅርብ ነው እሱንም ሽንኩርቱን ከሶስት ከአራት ቀን በፊት ተክለን ጨርሰናል ማለት ነው ችግኙ ፈልቶ ሙሉ በሙሉ መሬቱን ተዘርቷል ማለት ማለት ነው እና ይህንን ማድረግ አለብን መሬት በምንችለው አጋጣሚ መሬት ጾሙን እንዳያድርና የምናገኝበትን ነገር ነው የምናስበው እንዳልኩት ስንዴ ማለ የስንዴ መሬት እርሻ ላይ ስንዴ የተዘራበት ላይ ስንዴ የተዘራበት መሬት ለቀጣይ ደግሞ ጤፍ ስለሚሆን አሁን ይህንን ስንዴ ስናነሳ ደግሞ ያለውን ሁኔታ ደግሞ እናሳያቸዋለን ይሄ ስንዴ ባለፈው እዛኛው መሬት ላይ በትንሹ ዘርተን ያሳየናችው መሬት ላይ ነው አንስተን እንደገና ሁን የተዘራው ማለት ነው ተለቅ ባለ መሬት ላይ አንዳንድ ሰው ብሎኛል ንግስተ ነገስት ተለቅ ያለ መሬት ነው የሚያስፈልጎት አሁን ይሄ በትንሽ በትንሹ ሳይሆን ተለቅ ያለ እውነት ነው ግን መጀመሪያ ከትንሽ ነው መጀመሪያ ያለበት እጃችንን ማፍታታት ያለብን ሰዎችንን እንዳልኩት ብዙዎች የእርሻውን ብዙ ልምድ የለንም ብዙዎቻችን እዚህ ጋራ ማለት ነው እንደ አዲስ እየተማርን ያለን ሰዎች ነን እንዳልኩት ከተለያየ ቦታ የመጣንን በእርግጥም የክፍለ ሀገር ልጆችም እንደዚሁ አሉን በዚሁ አንዳንድ እውቀቶችን የሚያጋሩን ነገር አለና ግን ብዙዎቻችን እዚህ ጋራ ብዙም ልምዱ የሌለነን እና በዚህ በትንሽ መሬት ላይ እጃችንን ካፍታታን ቀጣይ ተለቅ ያለ መሬት ሲኖረን እንዴት ማድረግ እንዳለብን ያዘጋጀናል ማለት ነው እንግዲህ ይሄንን ይመስላል በጥቂቱ ማለት ነው እንግዲህ ሌላም መሬት አለ እሱንም መሬት ደግሞ እንጎበኛለን ያው ሽንኩርቱ ዛሬ ይነሳል ግን ዛሬ አይቆረጥም እንዳለ ይቀመጥና እንዲደርቅ አንድ አምስት ቀን ይደርቅና ከዛ በኋላ ደግሞ ተቆርጦ ወደ ከተማ ይወጣል ማለት ነው እንደምታውት እንደውም ቢጫ ሆኖ መሬቶችን ታያላችሁ ያው እስከ የካቴት ወር ድረስ ያው ፀሐይማ ማ ስለነበረ አሁን መጋቢት ከእንግዲህ ዛሬ መጋቢት አስራ ዘጠኝ ነው እንግዲህ በነቢይ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር ይሄ አመት ከገባ ጊዜ ጀምሮ ዝናብ እያየን ነው እና አሁን እነዚህ ሳርም ራሱ ከለራቸውን ሁሉ እየቀየሩ ይመጣሉ ማለት የግዴታ ክረምት ወር ብቻ አይደለም ማለት ነው የሚዘንበው በልግም ጥንት ላይ እንደውም እንደው አያቶቻችሁን ቅድመ አያቶቻችሁን ካሉ ብጠይቋቸው እንደዚህ ነበር እና አሁን ተፈጥሮ ራሱ ከሰው ልጆች ጋር ተጣልቶ ነበረ ማለት ነው እና እኛም ደግሞ አሁን ለመታረቅ ነው የምንታገለው ማለት ነው ከሰማይ አምላክ ጋር ከታረቅን ተፈጥሮ ራሱ ይታረቀናል ማለት ነው ከዛ ይታዘዘናል ምድር ትታዘዛለች ይሄን ስሏት እሺ ብላ ትታዘዛለች ማለት ነው እና ይሄንን ይመስላል ምን ያህል ሽንኩርት እንደምናነሳ ያው አንዳንድ ሰው ደግሞ ሽንኩርት ሲነሳ ያዳግስተ ነገር እንዳጥረሽን ሽንኩርቱን ነገር ይባላለው እንግዲህ የሚደርሰው ያህል እናደርሳለን ማለት ነው ያው ቦታውንም የት ይህንን ሽንኩርት ለማግኘት የት እንደሆነ ብዙዎቻችሁ የማህበራዊ ታውቃላችሁ ማለት ነው በውስጥ መስመር እየተነጋገራችሁ የምታገኙበትን ነገር በዛው በቴሌግራም ላይ መልእክቱን ታገኛላችሁ ቦታውን የት እንደሆነ ይነገራችኋል ማለት ነው እና እንዳልኩት ይሄንን ዛሬ ይነሳል ከዛ ደግሞ ከአንድ ከሶስት ሳምንት በኋላ ደግሞ ይሄን ተጠናቆ ከወጣ በኋላ ደግሞ ይሄ ይቀጥላል ከዛ ሁለት መሬት እያለ እያለ ጫፍ ድረስ እንደርሳለን ማለት ነው ቢያንስ እንግዲህ ለአንድ ለሶስት ቶር የሚሆን ነገር አለን ማለት ነው ክብር ለፈጣሪ ይሁን እንግዲህ እኛም አሁንም ጎተራ ቢኖረን እያመረትን ብናስቀምጥ የማህበሩ አባላት ደግሞ ወላይ ታምላክን ብሎ የገባው ደግሞ እንዲያጥረው አንፈልግም እንደ አቅማችን የምናገኝበትን እንዳልኩት ከዚህ በዴት ላይ በእርግጥ አሁን በተለይ ጤፎ ስንዴ ሲዘራ በጣም ብዙ ነው ብዙ ሰው የሚጠብቀው ግን ብዙ አይደለም የምናገኘው በጣም ጥቂት ነው የምናገኘው ግን ያችን እዛ መስቀል ክርስቶስ ለሚመጡ የማህበሩ አባላት ለበረከት ተብሎ ትንሽ ትንሽ ይሰጣል ማለት ያላቸው ላይ እንዲደባልቁት እንድትባርክላቸው በረዴት እንድትሞላልን ጤና እንድትሰጥልን ነው የምናደረገው እና አሁን ብዙዎቹ ሰፊ መሬት ነው የሚያስፈልግሽ ሰፊ መሬት ላይ ነው ይህንን ስራ ማካሄድ ያለብሽ የተባለው እውነት ነው እንዳልኩት ቅድምም ያው ልምዱ ያስፈልጋል በጣም ጥቂት ሰው ናቸው እዚህ መሀል ላይ ግብርናውን ከልጅነት ጀምሮ የሚያውቁትና ትተውትም የነበሩት ወደ ውጪም ሄደው የነበሩ ናቸው አሁን እዚህ ጋር ተቀላቅለው ከኛ ጋር እየሰሩ ያሉትና ወደ ትልቁ መሬት ለመምጣት ደግሞ መጀመሪያ እንዳልኩት ቅድም ከስሩ መማር ስላለብን አያያዙን አካሄዱን ማወቅ ስላለብን ብለን ነው የምናምነው እና እንግዲህ ሀገራችንን ሰላም ያድርግልን በአሁን ሰዓት ትልቁ የኑሮ ውድነት ሰላም ማጣት ከባዱ ነገር ሆኗል እንግዲህ እግዚአብሔር ደግሞ ውስቲ እኔ በምችለው አቅሜ ለህዝብ ማስተላለፍ ያለብኝን መልእክት አስተላለፍ ያለው ያው ቀደም ሲል የተደረገብኝም ነገር ህዝቡ መልእክቱን እንዳይሰማ ትልቅ ተጽዕኖ ነው የተፈጠረው ተማሪያም ባሏን ገላለች ባሏን ቀብረዋለች የሚል መልእክት ነው ይሄም እንግዲህ መምህር ነን የቤተ ክርስቲያን አባቶች ነን የሚሉ ካህናት ነን ጳጳሳት ነን የሚሉ ተማሪያ መስር ቤት በገባች ቁጥር እዛ እንዳትወጣ በማለት ብዙ ደባ ሲያደርጉ የነበሩ እና ዛሬ የሰማይ አምላክ መልእክት ብዬ ለህዝብ በማስተላለፍ ሰዓት ያ ነገር ተሰሚነት ወይም ተደራሽ እንዳይሆን ትልቅ ስራና ሚና የተጫወቱ ናቸው አንዱም ማህበረ ቅዱሳን ነው እንግዲህ እግዚአብሔር ደግሞ ስ ልብ ይስጣቸው ህዝቡ እንደዚህ እንኳን እየሆነ ህዝቡ እንደዚህ እያለቀሰ ማየት በጣም ይከብዳል ጦርነቱ እንግዲህ ቤት እየፈረሰ የኑሮ ውድነቱ ረስንቱ እና ይሄ ሁሉ እንግዲህ ከእግዚአብሔር የሰው ልጅ ሲጣላ ምን ያህል ምድር ላይ ራሱ ነገሮች እንደሚቃወስብን ማለት ነው እንግዲህ ከእግዚአብሔር የተታረቁትን ከእግዚአብሔር ለእግዚአብሔር የተንበረከኩትን የሃይማኖትና የሀገር መሪዎችን ያቆምልን ነው የሚባለው እንግዲህ ህዝቡም ደግሞ ለእግዚአብሔር ካልተንበረከከ ህዝብም ደግሞ እግዚአብሔርን ካልፈራ ምንም ትርጉም የለውም ቢዘራ ቢበቅል ምንም እንትን የለውም ና ማመስገንም መቻል አለብን እና አሁንም እንደውም ዛሬም ሳወራ ከገብረ ሚካኤልም ጋርም የነበረው ወደ ውጭ ሰውን ከሀገሩ ወጥቶ እዚህ ሀገር ስራ የለህም ውጣ የሚልም መንገድ ነው እየተከፈተ ያለው እና ግን ሀገራችን ላይ ብዙ ነገር ሰርተን መለወጥ የምንችልባቸው ነገሮች አሉ ተንበርክኮ ብቻ መጠየቅ ነው እቅዳቸው ይሄ ነው ከዚህ በፊትም ተናግር አላማቸው ይሄ ነው ከኢትዮጵያ እያስወጡ ኢትዮጵያውያኖችን ከኢትዮጵያ ያያሰጡ ዳግመኛ ወደ ሀገር እንዳትገባ ገባ ዘጋክተው ቁጭ ማለት ነው አደለም በስጋ ልትመጣ በአካ ሞተህ እንኳን ስጋ እንኳን ኢትዮጵያን አፈር እንዳትቀምሱሉ ነው ገና የሚያደርጉ ማለት ነው ነጮች ለኛ የተዘጋጁልን ከህሌናና ከአይምሮ በላይ ነው ግን የሚጫወቱብን በራሳችን ሰዎች ላይ በራሳችን ሰዎች አስቀምጠውን ነው የነጭ ሴራ ተነግሮና ተወርቶ የማያልቅ ነገር ነው እና ህዝብ አንድ ነገር ከሀገሩ ከመውጣቱ በፊት ተንበርክኮ ጾም ጸሎት ይዞ ሱባኤ ይዞ ቢጠይቅ መልካም ይመስለኛል ዝም ብሎ እዚህ ሀገር ስራ አለ እዚህ ሀገር ለውጥ አለ ቢባል ውሸት ነው አይኖርም በቃ አይኖርም አይኖርም መናድ መደበላለቅ ነው ያለው እና ባላችሁበት ሆናችሁ እንዲህ ታዲያ እየተራብን እንዲህ የሆንን እንደዚህ እንግዲህ ይህንን በጸሎት እየጠየቃችሁ እግዚአብሔር መንፈስ ቅዱስ እንዲረዳችሁ ባላችሁ ነገር ላይ እንዴት ሰርታችሁ መለውጥ የምትችሉበትን ነገር በጸሎት እየተጠየቀ እግዚአብሔር እንደሚመራ ሙሉ እምነት ሊኖራችሁ ይገባል እግዚአብሔር ያደርጋል ህዝቡን ፈጥሯል እግዚአብሔር ህዝቡን አምቶታል እዚህ ምድር ላይ እና አይተወውም ግን የኛ ልበድንጋይነት ትቢት ለእግዚአብሔር አልሰበር በማለት ነው ይሄ ሁሉ ነገር የሚመጣብን እና ሀገራችን ላይ ብዙ ነገር መስራት እንችላለን ብዙ ነገር መለወጥ እንችላለን እና ወደ ስደት አለም የሚባለው ነገር በጣም በጣም ከባድ እና ሰቆቃ እየሆነብን ነው የሚመጣው ማለት ነው እና እኔ እንደ ራሴ እንደ ስመመክርም ሀገራችን ላይ ብንሰራ ብዙ ነገር ማድረግ እንችላለን እግዚአብሔር የሚኸው እንግዲህ እንዴት አንቺ አዲስ አመት ተማሪ ማዲስ አመት አከበረች ለይ ልመዱት በቃ ለመዱት ለመዱት እኔ በድረገጽም ባለቅላችሁ በቃ መጋቢት ወር ለተማሪም ገበባ አዲስ አመት እኔ ይጃለሁ ማለት ነው አራት ነጥብ ገና ደግሞ ያው ፋሲካን ጾም ደግሞ አለ እሱ ደሞ 42 ቀን ነው የምንጾመው ጾመው የተለካ ነው እና ለትበይ ነው አዎ በደም አድርጌ ለበላ ነው እኛ ነግረናችሁ ስለ ምግብ አይደለም ጥያቄው የእግዚአብሔርን ህግ ስለማክበር ጉዳይ ነው ነውና ያንን ነው የምናደርገው እንግዲህ እግዚአብሔር ሲያከብሩት ደግሞ እንዴት እንደሚያከብር ማለት ነው ይህን ይመስላል እንግዲህ ዛሬ በኑሮ ውድነት ብዙ ሰው ሲጨናነቅ እኔ ደግሞ የማህበሩን አባላትን በምንችለው አቅማችን ደግሞ ለማረጋጋት ላመኑበት እግዚአብሔር ለፈሩ ደግሞ እኔን ደግሞ በዚህ በኩል ሲመድብ ደግሞ በሌላ በኩል ደግሞ እግዚአብሔር ደግሞ ሌላውን ደግሞ ያስነሳና እሱን የሚያከብሩትን ትእዛዙን የሚፈጽሙትን ደግሞ እንደዚሁ ያደርጋል ማለት ነው እና ይህንን እድል ስንሰጠን ደግሞ ልንጠቀምበት ግድ ይለናል ማለት ነው እና ውጭ ሄደን ለውጥ እንደማናመጣ ይሄን ማወቅ አለብን ምንም የውስጥ እርካታም አይኖረንም መቼም እና ይሄንን ነገር በጣም ትኩረት ሰታችሁበት አገራችሁ ላይ የምትኖሩበትና አገራችሁ ላይ የምትሰሩበትን ነገር በጣም ቢታሰብ መልካም ይመስለኛል እንግዲህ አሁን ደግሞ እስኪ ወደ ስንዴውን ሂድና የስንዴውን ሁኔታ እንመልከት ያው ወንድሞቻችን እዚ እየሰሩ ያሉ ያው ሽንኩርቱን እያወጡ ነው እያነሱ ያሉት አሁን ደግሞ ወደ ስንዴው ሄደን ደግሞ የስንዴውን ሁኔታ ደግሞ ስንዴው ምን ላይ ነው ያለው የሚለውን እንደውም በርበሬም ሁሉ አለ በርበሬ አለ በርበሬውንም ደግሞ ያለበትን ሁኔታ እናያለን ማለት ነው እግዚአብሔር ስትልን እንግዲህ ቀደም ነው የስንዴ ደሞ ማሳ ወይም ስንዴ ደሞ ራሱን ችሎ ደሞ ቦታ ተሰተ ነው የዘራ ነው ከባለፈው አመት የተነሳ ዘር ደግሞ ይሄን መሬት ያለፈው ትዚላችሁ ቆን ይሄንን ጤፍ ሙሉን ጤፍ ነው ያደረግነው ማለት ነው በጣም የሚያምር ልዩ ጤፍ ከዚህ ነበር ያነሳ ነው ይሄ ሙሉን እስከ ጫፍ ድረስ ስንዴ ነው የምታዩት ማለት ነው ሰንዴ ነው ይሄ አያምርም እና ይሄንን ለማጠጣት ነበር ትንሽ የሚያስቸግር የነበረው እንደውም ወንዙንም ራሱ ሌላ ቦታ ላይ እየገደቡት ትንሽ አስቸግሯቸው ነበር እዚህ ቦታ ላይ ላሉ አሁን ግን ሰው ጣላ እግዚአብሔር አይጣላ ነው የሚባለው ይኸው እንግዲህ አዘነበው ማለት ነው እና ይሄ አሁን ይሄ ጠጣ ማለት መሬቱ በደም ስለ ራሰ እንደውም ሶስት ቀን በተካታይ ነው እዚህ ቦታ ላይ ዝናቡም ደግሞ በጣም ይዘነበው ስለዚህ መሬቱ በጣም ርሷል ማለት ነው ከዚህ በኋላ ራሱ አንድ 15 ቀን ራሱ ባይዘንብ በቂ አግኝቷል ግን ያው ዝናብ ግን አለ አረምም ደግሞ ብዙም አይታይበትም ገናም ይሆናል ግን በጣም ቆንጆ ስንዴ ነው ከዛ ራሱ ያነሳ ነው ስንዴ ብዙ ጊዜ ስንዴ ሲዘራ አንድ የተዘራ እንትን ስንዴ ከተወቃ በኋላ ፀሐይ መቶት ብዙ ደርቆ ነው እኛ ግን እንደሱ አናደርግም ብዙ ጊዜ እንደተዘራ ከተወቃ በኋላ ቆይቶ ከተወቃ በኋላ ቀጥታ ወደ መዝራት ላይ ነው የምንገባው ማለት ነው ይሄም ቀጥታ እንደዛ ነው የተደረገው ማለት ነው ግን ብዙ ጊዜ ገበሬዎች የሚሉት መቆየት አለበት የሚሉት ነገር አለ ግን እኛ ይሄው ወዲያው ዘርተ ነው ይሄ ወዲያ ወደ ውጤት መተናል ማለት ነው እንግዲህ ትንሽ መሬት የተነሳ ነው የተዘራው የተረፈም አለ ከዚህ የተረፈም የተቀመጠም አለ ማለት ነው እንግዲህ ስንዴ ደግሞ እንደሚታወቀው በጣም ውድ ነገር ሆኗል በአሁን ሰአት ሰባብር በኪሎ አካባቢ ደርሷል በጣም የኑሮ ውድነት ምን ያህል ህዝቡን እያጨናነቀው እንደሆነ ማለት ነው ግን አሁን እንደ በየክፍለ ሀገሩ ላይ ያለውን መሬት ማሰብ ብቻ ነው እና አሁን እንደ ውጭ ዝናብ እውነት ያዘልቀን ይሆን ያው በእግዚአብሔር እኮ ማመን ነው በቃ በእምነት በእግዚአብሔር ካደረግ ነው ከዘራን በኋላ እንጠብቅ እሱ የሚሰራውን ማሳየ እሱ ያሳያል እግዚአብሄር እና እኛም ያንን ሙሉ እምነት ይዘን ነው ይህንን ነገር ያደረግ ነው እንግዲ የአበውን እምነት ነው እኛም ያሳየን ያለ ነው እንግዲ ርቷኖች በእግዚአብሔር ሙሉ የሚሆኑበትን ነገር ማለት ነው ሲሰሩ ለስራያቸው ውጤት የሚያሳያቸው አምላክ እንዳልኩት ጥረት ይጠይቃል ጥረቱንም ደግሞ ይኸው እግዚአብሔር ደግሞ ያሳያል ማለት ነው እና ደስ ይላል ሀገራችን የተሰጠኑ ነገሮች አሉ መጠቀም ይተበቀብናል እቺ ቅድስት ሀገር ኢትዮጵያ ያንዳንድ ሰው ደግሞ ያመው አል ቅድስት ሀገር ስትባል የማይወዳልና ቅድስት ሀገር ኢትዮጵያ ብለሽ ኢትዮጵያ ስትይ ቅድስት ይያልሽ ነው እንግዲህ ገብረ ሚካኤል እንዳሉት ሀገረ ተክለ ሃይማኖት ምድር ይህንን እንግዲህ ዘርተናል ሽንኩርቱ ደግሞ ወደ ወልዲያ አካባቢ ነው የተዘራው ትልቅ መሬት ላይ ነው እሱ እዛ ላለውም ደግሞ ህብረተሰብ ይሆናል ማለት ነው እዛ ላለው ህብረተሰብ ገበያ ላይ እንዲወጣ ይደረጋል ማለት ነው እዛም አካባቢ ያሉ የማህበሩ አባላትም ያንን ሽንኩርት እዛ ያገኛሉ ማለት ነው ጎንደር ላይ ባህር ዳር ላይም እዛ አካባቢ ይሄ ነገር ሊደርስ ይችላል ወደ አዲስ አበባ ላይመጣም ይችላል እዛው ላይ ያዳርስ ይችላል ማለት ነው እንደ እግዚአብሔር ፈቃድ ይሄ ደግሞ ወደ አዲስ አበባ ወጥቶ አዲስ አበባ ጋር ያሉ የማህበሮ አባላት እዚህ አካባቢ ያሉት አባላት ይህንን ያገኛሉ ማለት ነው እንግዲህ ሀገረ ተክለ ሃይማኖት ምንድ ነው ጻድቁ አባታችን አብረ ተክለ ሃይማኖት እኔ እኔ ተማሪያም ከዚህ ቀደም እንደነገርኳችሁ ንስሀ አባቴ እንግሊዝ ሀገር ያሉ መላከ ውን ሀብት ማርያም ይባሉ ነበረ ጋያናዊ ናቸው ሳውዝ ጋያናዊ ናቸው ናቸውና በዚህ በመልእክት በጣም ይናደዱብኝ ስለነበረ አላሰናበቱኝም እና የሰማይ አምላክ ደግሞ ያንቺ ንስሀ አባት ተክለ ሃይማኖት ነው ተብዬ ተሰጥቶኛል ማለት ነው እና ኢትዮጵያ የኚህ ታላቅ ጻድቅ አባት የአቡነተክለ ተክለ ሃይማኖት አገርናት በክህነትም እኔ እሳቸውን ነው አሉ ብዬ ምለው አሁን አባት አሏት ብዬ ኢትዮጵያ ላይ ንም እኔ አላምንም ከ ከ ብለሽ ግን እንዳልኩት በይሉኝታ በፍራሃት በስጋት ወዘተ ተደብስብሰው ተቀምጠዋል እና እኔ ደግሞ ቆራጥ ቆፍ ያለ አሰራር ያለው ህዝቡን መምራት የሚችል ወዘተ ያስፈልጋልና ብዙ ጊዜ ጻድቁ አባታችንና አቡነ ተክለ ሃይማኖት ነው እኔ መጣራው የተሰጠኝ ምን ሱም ስለሆነ ይሄን ጸጋም እዛ ጸሎት ቦታ ላይ ሆኜ አምላክ የጠየኩትን ሁሉ እንደሚያደርግልኝ ያበሰሩኝ የጻድቁ አባታችን አቡነ ተክላ ሃይማኖት ናቸው ይደንቃል በምድር እንግሊዝ ሀገር ላይ ማለት ነው እንግዲህ ይሄ ካህን አልነገረኝ እኔ አልነገረኝ ጳጳስ አልነገረኝ የጠየቅሹን አምላክ ያደርግ ያደርግልሻል ጠይቂው ብለው ያበሰሩኝ አባት ናቸው እና ያንን ደሞ አመኝበት በጣም ማለት ነው ግን እግዚአብሔር ደሞ ምን ጠይቀው ደሞ መጠንቀቅ እንዳለብንም ማስተዋል ይጠበቅብኛል ማለት ነው ምንድነው መጠይቀው ምክንያቱም ገና ለገና ይጠይቅሽው ይደረግልሻል ሲባል ዝም ብዬ አፌ እንዳመጣልኝ መጠየቅና የአምላክ። ይህን በር ስለከፈተልኝ ወይም ይህን ፍቃድ ስለሰጠኝ ይሄ ይደረግ ስለ ስለተባልኩ መስመር መሳት እንደሌለብኝም ማወቅ አለብኝ ማለት ነው እና በጻድቁ በአቡነ ተክለ ሃይማኖት ዙሪያ ኢትዮጵያን አንዱ ጻድቅ ናቸው እግዚአብሔር አምላክ በሳቸው ትልቅ ነገር ያደረገልን የታረቀን ብዙ ጻድቅ አላት በታሪክ ወደ ኋላ ብንሄድ ብዙ አለ ግን ኢትዮጵያ ያደሉም ግብጻዊያን ናቸው እየተባለ ስንት ነገር ነው እኔ ደግሞ የምነግራችሁ የማይገናኝ ነው ስለዚህ ይሄ ሁሉ ያጋጨናል በአነጋገር ዙሪያ ማለት ነው እና ጻድቁ አባታችን አሁነ ተክለ በስ እንግዲህ እግዚአብሔር ደግሞ የገባላቸውም ቃል ኪዳንም ስላለ እንዳልኩት እኔም ደግሞ አምላክ የጠየቅሽን ያደርግልሻል ስለተባልኩ ከእሳቸው ጋር ነው ብዙ ነገር የማስተሳስረው ማለት ነው ብዙ ነገሮችን ሀገሬን በዛ ነገር ላይ አስተሳስራለሁ ቅድስት ሀገር በይ እንደውም ኢትዮጵያን ስጠራት ኢትዮጵያ እንድላት ነው የምታዘዘው ማለት ነው። ኢትዮጵያ ብቻ አይደለም አለ አንዳንድ ሰው ብግል እኮ ነው የሚለው ለምን ላችሁ? በጣም ሀገሬ ነው ወዳለው ከዚህ ቀደም ተናገርኩት ምናልባት የቅዱሳኖቹንም ጸሎት የምፈልገውም እነሱም እንዲረዱኝ የምፈልገውም አምላኬን ያልሆነ ጥያቄ ም ጠይቅ አምላኬን ማስቀየምም ስለማልፈልግ አንዳንድ ጊዜ እግዚአብሔር ተጠይቆ ደግሞ ነገሮች የሚዘገይባቸው ነገሮችም የራሱ ምክንያትም ስላለው በዚህ ላይ ደግሞ እነሱ ደግሞ ምድር ላይ በነበሩ ሰአት ብዙ የእግዚአብሔርን ረቂቅነት ስለሚያቁ እኔንም ደግሞ እንዲያስተምሩኝ እነሱ እንዲረዱኝ ይጠይቃለሁ ማለት ነው ምክንያቱም በአሁኑ ሰዓት አባት ስለሌለ ይሄ ነው በሳቸው በጻድቁ ላይ ትልቅ እምነት አለኝ እና እቺ ከተማዋ ደግሞ እንግዲህ ደብረ ስሩቅ አደለችም ከዚህ ሌላ መሬት አለን ባለፈው እንደዚሁ ስንዴ ያነሳንበት መሬት ያም ቅርብ ነው እንደዚሁ ለደብረ ሊባኖስ ቃል ኪዳን የተሰጣቸውን አባቶች መማፀን እግዚአብሔር ስለ ነሱ ስትል ብለን ስንማፀን ይደረግልናል ተደርጎልኝም ስላየው እኔ እዛ ለአንዳንዶቻቸው ምናልባት ተጽፎ ማየት የምትፈልጉት ወይ እነዚህ አባት እኳላሉም ነው እኔ ደግሞ በቃ በራእይ ያየሁትን እንግዲህ በዛ በቀውጤ አገር ላይ ያየሁትን ድንቅ ነገር ነው ያንን አምኜ ነው እዚህ ሀገርም ገብቼ እዚህ ስራ ውስጥ እዚህ ነገር ውስጥ እዚህ ማህበር ላይ ገብቼ ን ስራ እግዚአብሔር ፈቅዶልን ስንሰራ ደስታዬ ወደር የለውም እውነት ለመናገር ደስታዬ ወደር የለውም በቃ ምክንያቱም አገኘሁት ራሴን ጠፍቼ የነበርኩኝ ሴት አገኘሁት ራሴን እና ከህሊና ና ከአይምሮ በላይ የሚሰጠኝን መልእክት ለህዝብ አስተላልፈው ሙሉ ሆኜ አስተላልፋለሁ የእግዚአብሔር ስለሆነ መልእክቱ ምንም በቃ ጥርጥር የሌለው ማለት ነው ጥርጥር የሌለው በቃ ጥርት ያለ እንደ ሰማይ ማለት ነው ግን ከ ከማድረሴ በፊት ደግሞ ሙሉም ሆነበትን ነገር እግዚአብሔር መንፈስ ቅዱስ ጠይቃለሁ እና ጻድቁንም ጠይቃለሁ ማለት ነው አባቴ ሆይ አምላኪን እንዳላሳዝነው በመልክት ያልሆነ ነገር ተናግሬ ህዝቡን ተስፋ እንዳላስቆርጠው ያልሆነ ነገር ተናግሪ ህዝቡን በተስፋ እንዳሆዱን እንዳልቆዘረው ብዬ ደግሞ እናከራለሁ እና እግዚአብሔር የተመሰገነ ይሁን ማህበሩ ላይ ያሉ የማህበሩ አባላት በዚህ በእምነት ሆነን ስላለን ነው ዛሬ ይህን ነገር አንድ ሰው ብቻውን ሊያደርገው በእውነት አይችልም ለእግዚአብሔር ግን ረገጥም ነገር የለም ግን ያሰባሰበንንም ከተለያየ ቦታ ምጥቶ ይህንን እንግዲህ አስቡት ከተማ የኖሩ ሰዎች ውጭ የኖሩ ሰዎች እዚህ እንግዲህ እርሻ ቦታ ላይ መጥተው ይህንን አርሰው ዘርተው እንግዲህ አስቡት እና ይሄ ስጦታው ይፈልጋል እግዚአብሔር የሚመርጠውን ያውቃል የራሱ ምክንያት አሉት ና ማህበሩ ላይም እግዚአብሔር የመረጠንና የሰበሰብን የራሱ የሆነ ነገር ስላለው ነው ብዬ ነው ማምነው እንግዲህ ስንዲያችን ይሄን ይመስላል አሁንም ደግሞ ጻድቆ አባታችን አቡነ ተክለ ሃይማኖት በመስቀላቸው እንደሚባርኩልኝ አምናለሁ ወላዲት አምላክ ደሞ በበላ ደግሞ እንደምታ እዚህ ላይ የተዘራ የተንኮል ነገር ሁሉ እንደምታነሳል በስተንፋሷ አምናለሁ አንድ ነገር ውሃ የለም ወይ ዝናብ የለም ከተባለ አባቶ ይባክህን ፈጣሪ ሆይ አትተወንስል ያደርጋል ሚገርም ነው በቃ ዝናቡን መቶ የሆን ነገር ሊያበላሽብኝ ምናምንም ካለ አባት ወይባክህን ያዝልን ይህን ዝናብ ስንለው ደግሞ ያደርጋል እንዲህ ነው እንግዲህ የኔ ሙሉነት የኔ ሙሉ እምነት ይሄ ነው ያደርጋል እግዚአብሔር ሰው ልጅን ፈጥሮታል ዝም ብሎ አልፈጠረንም ዝም ብሎ እዚህ ምድር ላይ አላመጣ ንም እና የጠየቁትን ደግሞ የማይነሳ አምላክ ነው ዛሬ እንግዲህ ይህንን ከአዲስ አበባ ምን ያህል ርቀን መተን ነው ይህንን ነገር የተክል ነው ይህንንም ደግሞ አደለም ለማህበሩ አባላት አደለም ይሄን ምስል ቀረጻ ለማስተላለፍ ራሱ እዚህ ከተማ ውስጥ ራሱ እዚህ አካባቢ የሚኖሩ ሁሉ የሚደነቁ ናቸው እንደውም ምንድነው ያሉት እስቲ እናንተ አምላክ ያዝንብልን ሁሉ እየተባልን ነው ማለት ነውና ይሄው አዘነበ ደስታዬ ወደረ ይለው እነዚህ እንደምን ብላችሁ በቃ ይኸው እንደምታዩት ሰማዩ የ የክረምት ድባብም ሁሉ ነው የሚመስለው ማለት ነው ግን በልግ ነው በልግ ይባላል ተብያለው እንግዲህ እዚህ ላይ እዚህ ስራ ላይ ሲለፉ ሲተጉ የነበሩትን እስከ መጨረሻው ያበርታልን ያጽናልን እጅ ይፈልጋል ንጹህ ልብ ይፈልጋል ይሄ እንደዘን ስራዎች ራሱ ማለት ነውና ትልቅ እምነት ነው ይሄ ቅዱሳኖችም ደሙም የሚተዳደሩበትም የነበረው ግብርና ነው አገራቸውንም ሲያበለጽ የነበረውም ግብርና ነው ስለዚህ ኢትዮጵያ ወደ ቀድሞ ስራዋ መመለስ አለባት ስደት አለም አይደለም የኛ ኑሮ ሀገራችንን ማልማት ሀገራችንን ማሳደግ ልጆቻችን በስራ መለወጥ እንደሚችሉ ማሳየት ወዘተ ከዚህ ቀደም ብዙ ስላልኩት አሁን ብዙ መዘርዘሩ አግባብ አደለም ብዬ ነው እና ይህን ይመስላል ስንዴው ከደሞ አሁን ደግሞ ወደ ቃሪያው ደሞ እንሄድ ወደ በርበሬውን ደግሞ እንሄድ እንግዲህ ይሄ ደግሞ የበርበሬ ዘር ነው ማለት ነው ይሄን ይመስላል እንግዲህ በትንሽ ከዚህ በፊት እዚህ ላይ በቆሎ ተዘርቶበት የነበረ መሬት ማለት ነው ይሄ ደግሞ በርበሬ በርበሬ እንደምታቁት ተወዷል ምን ምን ያልተወደደ ነገር አለ የሰው ልጆች ብቻ ነው የረከሱት ይሄ ነው ደስ የሚል ነገር ነው እንግዲህ ርቶአኖች ስራ ላይ ናቸው ማለት ነው እንግዲህ ቦቴንም እያያችሁት ነው ቦቴም አድርጌ ነው ይሄ ከፊቴ ጀምሮ ዙሪያውን እስከ ጥግ ድረስ ማለት ነው የምታዩት ጠቅላላ ነእሽንኩርት ነው በጣም ቆንጆ በሆነ መልኩ ይዞታል አከፋፈላቸው መሬቱ በመስኖ በጣም ደስ በሚል ሁኔታ ነው እንደምታዩት በደንብ አድርጎን የያዘው ይህም በእግራይም በኩል የምታየዩት ሙሉውን ነእሽንኩርት ነው አያስደስትም ያስደስታልለን ሙሉን እንግዲህ የመጀመሪያ ቀድሞ ስለተተከለ ይሄ ከፍ ብሏል እዛ ጋር ያለው ደግሞ ትንሽ ገና ነው ስለዚህ ያው ይሄ መጀመሪያ ይሄ እስኪነሳ ያ ደግሞ የማደግ እንትኑ እንትን ማለት ነው ይደርሳል ማለት ነው በጣም የሚያስደስት ነገር ነው በጣም ደስ ውስጥን የሚያረካ ነገር ነው እውነት ለመናገር እንዲህ ለአይን ለእይታ ራሱ በጣም በቃ ያጠግባል ያጠግባል እንግዲህ በአሁን ሰዓት ደግሞ ነጭ ሽንኩርት እንዴት እንደተወደደ ይታወቃል ይሄ ደግሞ መሬቱ ደግሞ መቀበሉ ና ይህን ያህል መያዙ የሚያስደንቅ ነው እንዳልኩት ከዚህ በፊት ተናገር ነው እዚህ መሬት ላይ ያልሞከር ነው ነገር የለም ማለት ነው ይይዝልናል አይዝልንም የሚለውን ነገር ከአዝርቱም ከተክሉም ከሁሉም አይነት ሞክረን እንደሚይዝልን መሬቱ እንደሚቀበልልን አምንን ነው እንግዲህ ይህንም ደግሞ ሽንኩርት የተተከለው ማለት ነው እንደውም ለሀገሬው ህዝብ ራሱ በዚህ ጋር ለሚመላለስ ራሱ ምን ያህል እንደሚያስደስተው ማለት ነው እና በምንችለው ነገር ያው መሬቶቹን ጸውም እንዳያድሩ መሬቱን መጠቀም ስላለብን በዚህ መልኩ ተጠቅመናል ማለት ነው ይሄ ራሱ ችግኝ ሽንኩርቱ በጣም እዚህ የሚሰሩትን የማህበር አባላት ብዙ ስራ ሰጥቷቸዋል ማለት ብዙ ይሄንን ለማግኘት ብዙ ውጣ ወረድም ነበረው ማለት ነው እንግዲህ ይሄነ ሽንኩርት እዚህ ከፊት ለፊቴ ጋራ ተወሰነ ጀርባ ደስ የምታዩት ከክፍለ ሀገር የመጣ ንጹህ ነጭ ሽንኩርት ነው ማለት ነው ሽታው ራሱ እንደተባልኩት እዚህ ጋር ሽታው ራሱ ለተስላሴ እንዳሉት ገና እንደመጣ ለተክል እንኳን ሲመጣ ሽታ በጣም የሚገርም ነበረ ነው ያሉት ደግሞ ያው ሲደርስና ሲወጣ ደግሞ ለእናንተም ለህዝብ እናሳያለን ማለት ነው ይሄ እንግዲህ ከክፍለ ሀገር ተፈልጎ የተገኘ ችግኝ ነው ማለት ነው ዘር ነው እዚህ ጋር ምተን የተጠቀም ነው ማለት ነው እንዲሁም ወደ መጨረሻ ላይ የነጭ ሽንኩርት ዘር ነው ማለት ነው ወደ ጠግ ወደ መጨረሻ ላይ የነጭ ሽንኩርት ዘር ነው አዲስ አበባ ላይ የተገኘ ዘር ሽንኩርት ነበረ ግን እሱ እንብያለ ብዙም አል እንትናላለም አልተሳካም ስለዚህ የክፍለ ሀገሩን ነው ተጠቅመን ነው ማለት ነው ይሄን ይመስላል አሁን ደግሞ የምንገኘው ከዚህ በፊት የከብት እርባታን በተመለከተ አሳውቅ ነበረ ከብት እርባታ እንደምናደርግ ማደለብም ያው ማደለብ ሲባል ደግሞ በመርፌ ምናምን ሳይሆን በተፈጥሮ ከብቱን የምናዳልብበት ነገር ነው ምና ጀምረው ማለት ነው ይሄ እንግዲህ ከኋላ የምታዩት ይሄ ከብቶቹ እያዘጋጀንላቸው ያለው ቦታ ነው ከላይ ደግሞ ሳር ማስቀመጫ አለ ያ በእርግጥ ያ ሳር ነው ፈረሶች አሉን ለፈረሶች ነው ለፈረሶቹ ግጦች አሁን ደግሞ ለከብቶቹ ደግሞ ይሄ መቢያ ቦታ ደግሞ የተዘጋጀላቸው በዚህ በቀኝ በኩል የምታዩት እንጨት ከላይ ደግሞ ይሄ የንብቀፎ እየተዘጋጀ የተዘጋጀ በከብቶች በሳጠራ በከብቶች በከብቶችበት የተለቀለቀ ነው እያዘጋጀን ያለ ነው ይሄ ከጀርባ ይባ አጠቃላይ የምታዩት የከብቶቹ መኖሪያ ነው እዚህ ያለው ማለት ነው ባለፈው እንደዚህ አልነበረ ማየታቸው እንደሆነ ድንጋይ ሊሾ ሳይደረግ በፊት ነው ያለውን ነገር ስናሳይ የነበረው ሁለት በር አለው አንዱ መግቢያ አንዱ መውጫቸው የሆነ ይሄ መመገቢያቸው ነው ግቢው የነሱ ነው ከዚህ ግቢ ውስጥ እንዳይወጡ የሚመገቡትም እዚህ ግቢ የሚጠጡትም እዚህ ሆኖ ለእነሱ ቀላል በሆነ መልኩ እዚሁ በልተው እዚሁ ጠጥተው እዚሁ የሚገቡበትን ነገር ተናፍሰው ዞር ዞር ብለው የሚገቡበትን ደግሞ ግቢውም ሰፋ ያለ ስለሆነ በቂ ነው ማለት ነው እና ያው ራሱ የማህበሩ አባላት ናቸው ይህንንም የሰሩት በጥሩ ሁኔታ ነው የተሰራው ትንሽ ግድግዳው ጭቃ ጭቃልስን ትንሽ ይቀረዋል። ያው ጭቃልስኑ ደግሞ መሆኑ የሚጠቅመው ከብቶቹ ሙቀት እንዲሰማቸውም ለማለት ለማድረግ ያህል እና ይሄን ይመስላል እች እንግዲህ መወጣጫ ናት ወደ ሳር ጣሪዋ ላይ ያደረጓትን ያው የቦታም ቁጠባን በተመለከተ ነው ለሳሩ ማስቀመጫ እዚሁ ከብቱ። ብዙ ከብት ይችላል ከምሳንድ 25 30 ከብት ያህል ይችላል እዚህ ቦታ ላይ ማለት ነው። 15 በዚህ ጋር 15 በዛ ጋር ተደርገው ሁሉ ይችላሉ ለበጎችም ደግሞ እንደዚሁም ቦታ እናስተካክላለን ማለት ነው። ይሄን ይመስላል የመድኃኒያ ለምን አይ ድንግል ማርያም ማህበር ዘኢትዮጵያ እ በሥራ ላይ የሚለው ነገር እንዳልኩት ይሄ ጊዜ እየወሰደ የምንሰራቸው ነገሮች ናቸው ከብቱም የተፈለገበት አንዱ ምክንያትም ያው እርሻ ስላለን ከእርሻ የሚነሱ ነገሮች የሚጣሉ ነገሮች እንዳይኖሩ ነው ለከብቶቹ የሚውሉ ወደ ገበያ የሚወጣ ወደ የሚበላው የሚበላ ለከብት ደግሞ የሚውሉ ለከብት ምንም ነገር የሚጣል ነገር እንዳይኖር ለማድረግ የሚያህል ነው ስለዚህ ከብቶቹ በቂ እንክብካቤ ንጽህና እንዲኖራቸውም የሚፈልጉት ነገር ሁሉ በቀላሉ የሚያገኙበት እነሱም ወጥተው ተናፍሰው የሚገቡበትን ነገር ነው የምናዘጋጀው ውሃ ታንከርም እንደዚሁ ያስፈልጋል አለ አሁንም ግን ከዚህ ደግሞ ተለቅ ያለ ደግሞ እንደዚሁ ያስፈልጋቸዋል የግዴታ እንክብካቤያቸውን ጤናቸውን በመጠበቅ ዙሪያ ንጹህ የሆነ ነገር ለማቅረብ ማለት ነው አሁን ከዛ የተነሳው ሽንኩርት ደግሞ እዚህ ለጊዜው ቦታ ስላለ እዚሁ እንዲደርቅ አንድ አምስት ቀን ስድስት ቀን እዚህ እና ከዛ በኋላ ከዚህ ወጥቶ ደግሞ ወደ ከተማ ይሄዳል ማለት ነው ወደ ገበያ ይወጣል ማለት ነው ይህን ይመስላል እንደምትወዱትም እርግጠኛ ነኝ እንግዲህ ባለን ሀገራችን ላይ ባለን ነገሮች ተጠቅመን እንዴት መለወጥ እንችላለን የሚለውን ነው እንግዲህ ማህበሩ እየሰራበት የሚገኘው ማለት ነው ነቡ ርባታውም እዚሁ ግቢ ውስጥ ነው የታቀደለት ለዚህም ጥሩ ባህላዊ በሆነ መልኩ እንዲደረግም ነው ፍላጎታችን እሱንም አስተካክለን የንዋን ንግስት ማምጣት አለብን መጀመሪያ ያን ካስተካከልን በኋላ ቦታውን ካስተካከልን በኋላ ወንዝም ስላለ ብዙ ጊዜ ንጎች ውሃ ይፈልጋሉ ወረድ ብለው ውሃ የሚያገኙበትን መንገድ አየሩም ደግሞ ለእነሱ የሚመች ሆኖ የሚቀስሙትንም ለማግኘት ጥሩ የሆነ ነገር ለማግኘት አካባቢው ንጹህ ሲሆንላቸው እነሱም ደግሞ ጥሩ ነገር ይሰጣሉ ማለት ነው እንግዲህ ያለንን ጊዜን ሰዓታችንን ይህን ያህል ነገር በማድረግ ተጠቅመነበታል ማለት ነው ይህ የግብርና ስራ እንግዲህ እንዳልኩት ወደ ሶስተኛው አመታችን እየመጣን ነው በዚህ ሶስት አመት ውስጥ ብዙ ነገሮች ነው እየተሰራ ያለው በዚህ ቦታ ላይም ተመድበው ያሉት ብዙ ዋጋ እየከፈሉ ብዙ ነገር እየሰሩ ነው ያሉት ብዙ ጊዜያቸውንም እዚህ ነው ያሉት እና እዚህ በሚኖሩበትም ሰዓት ደግሞ ምግባቸው እዚ ያለው ቀለባቸውን ሁሉ ወንዶቹ ሰርተው ሲመጡ እህታችን ሁለተ ስላሴ እግዚአብሔር አምላክ ጉልበታቸውን ይባርክልን እሳቸው በምግቡ ዙሪያ በእንጀራው እንዳይጓደል እዚ ጋራ ጾምም ጾም ግድ ስለሆነ ያንንም ሁሉንም አስተካክላ ምግባቸውን ጨርሰው ሲመጡ ምግባቸውን ሁሉ አዘጋጅታ የምጠብቅ እህታችን የማህበሩ አባላት አባል ወለተስላሴ ፍሳቸዋሉ በአጠቃላይ ለቤቱ የሚያስፈልገውን ነገር ደግሞ የማህበሩ አባላት አንዳንድ ነገሮችን በማሟላት ሁሉ እዚህ ቦታ ላይ ለሚኖሩ ጤፍ የሚሁን ዘይት በርበሬ የሚሁን ሽሮ ወዘተ ክክ አጠቃላይ ያስፈልጋል ብለው የሚሉትን ሁሉ እዚህ ቦታ ላይ እያመጡ እዚህ ያሉ የማህበር የተመደቡ በምግብ እጥረት እንዳይኖር ምንም ነገር ያማራቸውን ነገር በጥቂቱም ቢሆን እየታገሉ ምክንያቱም የህብረት ስራ ነው የስራ ክፍፍል ነው እና እዚህ ጋር የስራ ድርሻቸውንም ይዘው ሲቀመጡልን ብዙ የከተማውን ነገር ትተው ነው እዚህ ጋር ሀላፊነት አለብን ብለው የመጡትና እግዚአብሔር ደግሞ እስከ መጨረሻው እነሱን የሚያጽናልን እግዚአብሔር ይስጥልን ላለን እንግዲህ ያላችሁን አስተያየት ደግሞ ይሄን ብታደርጉት እንደዚህ ቢሆንስ የሚለውንም ደግሞ ብንሰማ ደስ ይለናል እንግዲህ ቀጣይ ደግሞ ንግስናን በስራ የሚለው መርሃ ግብር ደግሞ ይ የምቀርባቸው ነገሮች ይኖራሉ ማለት ነው እንግዲህ ይሄ ማህበር በጣም ትልቅ እና ወደ ትልቅ ነገር እቅድና አላማ ይዞ የተነሳ ማህበር ነው እንግዲህ የእግዚአብሔርን ፍቃድ እየጠየቅን በጸሎት እየጠየቅን በሱባኤ እግዚአብሔር በሚያዘን መንገድ እየሄደን ያለን የሰጠንን እዚሽ ምድር ላይ የአገልግሎት ጊዜ በስራ እየሰራን አሪያ ሀገራችንን ማቆም አለብን ሀገራችን ላይ ለሌላው ህዝብ ምሳሌ የምንሆንበትን ነገር ነው እየጣርን ያለ ነው ማለት ነው አፈቀርክሙ በዚህ ላጠናቀቅና ይህንን ስራ ደከመን ሰልችን ሳይሉ በዚህ ቦታ ላይ የተገኙ አረም የሚሆን ሌላም ስራ አገልግሎት የመጡትንም ሁሉ እግዚአብሔር ውስጥ በቀጣይ መርሃ ግብር እስክንገናኝ በዚሁ ፈጽም ያለው አፈቅርክሙ በስብሀት ለእግዚአብሔር ወለ ወላሪቱ ግንግል ወለ መስቀሉ ክቡር ይቆየን የምሀረነ ወይሳንን ደርት ተዋህደ ሃይማኖት እያጽናነ ለይኩ The Ethiopia.